በትግራይ በተከፈተው ጦርነት ምክንያት በወራሪ ኃይሎች ከቤት ንብረታቸው የተፈናቀሉት የምዕራብ ትግራይና የሌሎች የትግራይ አካባቢ ተፈናቃዮች እጅግ አስከፊ ህይወት እያሳለፉ መሆናቸውን በመግለጽ በማሆይ ጸጋ ግርማይ ምግባረ ሰናይ ድርጅት ግን ህይወታቸው መትረፍ መቻሉንና አሁንም የዕለታዊ ምግባቸውን በማግኘት ኑሯቸውን እየመሩ መሆናቸውን ገልጸውልናል። ገዛና ብእምኒ ብጨፍጫፍ በደንጎላና ተወቃና በኻራና ተወቃ በደንጋይ አይቀር በሳንጃ አይቀር እየተጨፈጨፈን ነው የተፈናቀልነው። ብዙ ወጣት ነው የተገደለው። አስክሬን እንኳን እንዳናነሳ ተከልክለን ብዙ ችግር አሳልፈን እዚህ መጣን። አብይ አዲ መተን የከፋን ሮ ነው እየመራን ያለነው። ነገር ግን እማሆይ ጸጋ ዲያስፖራ ተጋሩ በማስተባበር እየመገበችን ነው። በጣም ነው እናመሰግነው። መጀመሪያ እንሕና ናብ ደደቢት ናመጽና ደደቢት ድሮን ምስወቃት ብዙሕ በመጀመሪያ ወደ ደደቢት ነው የመጣ ነው። ከዛ በድሮን ስንጨፈጨፍ ብዙ ችግር አግኝተን በረሃ ላይ ከስድስት ቀናት በላይ ቆይተን ወደ ሰለክለካ መጣን። ከዚያ እንደገና ተፈናቅለን እዚህ መጣን። እዚህ መተን ግን እማሆይ ጸጋ ታደገችን። ጥሩ ነገር ነው እያደረገችልን ያለችው። ከምዕራብ ትግራይ ለተፈናቀሉ ህጻናትም ይሁን ሌላ ጥሩ ነገር ነው እያደረገችልን ያለችው። የምግባረ ሰናይ ድርጅቱ መስራችና ባለቤት እማሆይ ጸጋ ግርማይ በበኩላቸው በጦርነቱ ምክንያት የተፈናቀለውን በርካታ ሺህ ህዝብ የሚያሳዝንና ልብ የሚሰብር ህይወት እየመራ መሆኑን ገልጸው በውስጥም ይሁን በውጭ ያለውን ትግራዋይም ይሁን ሌላ ሰብአዊነት የሚሰማውን ወገን በማስተባበር የተፈናቃዮችን ህይወት ለማትረፍ በርካታ ስራዎች መስራታቸውንና አሁንም እየሰሩ መሆናቸውን ገልጸዋል። ከነበረው ጦርነት ጋር ከዳንኩ ብላ እናት ትወጣለች። ግማሽ ልጆቹ ወደ ሰሜን፣ ግማሹ ወደ ምዕራብ፣ ማሽ ወደ ምስራቅ እንዴት አቅፋ ሰብስባ ታምጣቸው? በመጣላቸው መንገድ እየሮጡ የሚመጡ ናቸው። ልጆቹም እናቴ ወዴት ናት አባቴ ወዴት ነው ሳይል ሰው ተከትሎ የመጡ ልጆች አሉ። እናት አባት አቸው የት እንዳሉ የማይታወቁ አሉ ማለት ነው። እነዚህ በዚህ ሰዓት እንደ እናታቸው የምንሆነው እኛ ነን፣ እንደ አባታቸው የምንሆነው እኛ ነን። ለእናት እንደ መሰዋ እንደ ጉፍላዋ ምታበለን እንደ ድስቷ እንደ እጅዋ ሁነን እንድናበላለት እየተማጸነች ነው ያለችው። እሷ ምንም የላትም። ልጆቿን ህይወት ማቆየት ነው ይሄ ኤመርጀንሲ፣ የህይወት ማቆያ እስከቦታው እስከሚሄድ ድረስ ህይወቱ እንዲቆይ ሳይሞት፣ እናት ሳትሞት፣ እርጉዝ ሳትሞት፣ ህፃን ሳይሞት ለማቆየት የማቆየት ያህል ነው። እማሆይ ጸጋ ግርማይ አክለውም የተፈናቃዮቹን ችግር በዘላቂነት ሊቃለል የሚችለው ወደ መኖሪያ ቀያቸው ተመልሰው መደበኛ ህይወታቸውን መምራት ሲችሉ መሆኑን በመግለጽ ይህን ለማድረግም የሚመለከተው አካል ሁሉ ትኩረት ሰጥቶ ሊሰራ ይገባል ሲሉ ጥሪያቸውን አቅርበዋል። አሁን እዚህ ያሉ ይችን መኮረኒ ይችን ሩዝ እየበሉ እንዲቆዩ አልፈልግም እኔ። ስለዚህ የተፈናቀሉት በሙሉም ነጻ ያልወጣውን በቶሎ መንግስት፣ ፌዴራል መንግስትም ቢሆን ካሳው ለዚሁ ተፈናቅለው የተጎዳ ካሳ እንዲሆነው በየቦታቸው መኪና ታዞ በየቦታቸው ገብቶ የሚበሉት እርዳታ ተሰጥታቸው መንግስት አደራጅቶ የምትበላኳ ጊዜው ሰጥቶ በየቦታቸው በየሀገራቸው እንዲያደርሳቸው በቃ እንዲመለስ በደስታቸው እያልን ወደ ቤቱ ተመልሶ ነገ ኢንቨስተር መምህር ሆኖ ሀገሩን እንዲያገላግል። በትግራይ ምክር ቤት ምክትል አፈ ጉባኤ ወይዘሮ ዘይነብ አብደል ለጢፍ የተመራ የምክር ቤቱ አባላት ቡድን በእማሆይ ጸጋ ግርማይ ምግባረ ሰናይ ድርጅት በመገኘት ተፈናቃዮች የሚደረግላቸውን ድጋፍ በአካል ታዘበዋል። በምክር ቤቱ የፍትህ ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ሞገስ ታፈረም እማሆይ ጸጋ ግርማይ የተፈናቃዮችን ህይወት ለማትረፍ እያደረጉት ያለውን ስራ በማመስገን ተፈናቃዮቹን ካሉበት ህይወት ለመታደግ ግን የሰላም ስምምነቱ ተግባራዊ ሆኖ ወደ ቦታቸው እንዲመለሱ ሲደረግ መሆኑን ተናግረዋል። ዋናው መፍትሄ እነዚህ ተፈናቃዮች ወደ ቤት ንብረታቸው፣ ወደ አካባቢያቸው፣ ወደ ተፈናቀሉበት ቦታ ሄደው ተቋቁሞ በሰላም ጊዜ ይመሩት የነበረ ህይወት እንዲኖር ማድረግ ነው። ውስጥ መፍትሄ ሊሆን የሚችል እንጂ አሁነኛው ህይወት የማዳን እንቅስቃሴ ብቻ ነው ሊሆን የሚችለው። ወደ ቤት ንብረታቸው፣ ወደ አካባቢያቸው ለመመለስ ደግሞ እነዚህ የኤርትራ ወራሪ ኃይል አለ፣ የአማራ ታጣቂዎች አሉ። እነዚህ ከዛ አካባቢ መውጣት መቻል አለባቸው። እነዚህ ካልወጡ እነዚህ ሰዎች ወደ ቤት ንብረታቸው መመለስ አይችሉም።